ለማዳን በለጠበትና በመስቀል ላይ ዋለ ኃጢአት ሆነ አዲስ ኪዳን ቃና አድርጎ ሾመና ሁላችንም በእግሮቻችን እንቆማለን መጽሐፍ ቅዱሳችን ከፍ እናርጉድ ላይ እኔ መላውን በሉ እግዚአብሔር ሆይ ቃልህን ወደዋለሁ የበዛ ሰላም የማይወሰድ ደስታ የድል ህይወት አለኝ እንቀመጣለን በትንቢተ ኤርሚያስ መጽሐፍ ላይ እናወጣለን ትንቢተ ኤርሚያስ መጽሐፍ ምዕራፍ 8 ቁጥር 4 እንደዚህ በላቸው እግዚአብሔር እንደዚህ ይላል ሰዎች ቢወድቁ እንደገና ከውድቀት አይነሱምን? ሰው ተሳስቶ ወደ ኋላ ቢሄድ ከስተቱ አይመለስምን? በቀድሞ ትርጉም የወደቀስ ቢሆን አይነሳም የሳተስ ቢሆን አይመለስም ይላል እግዚአብሔር ቃል በትንቢተ ኤርሚያስ መጽሐፍ ምዕራፍ 8 ቁጥር 4 ላይ ዛሬ ምን ካፈለው በዘዳግም መንፈስ ይሄ በጣም የተወደደና እግዚአብሔር በልብ ያስቀመጠው ድንቅ መልእክት ነው ከውድቀት መነሳት በህይወታችሁ በመጣቁትም ይሁን በማጣቁት ሁኔታ በውድቀት ውስጥ ያለፋችሁ ያላችሁ ሰዎች በሪሌሽንሺፕ ውድቀት ያጋጠማችሁ በስራ ውድቀት ያጋጠማችሁ በአገልግሎት በትምህርት በተለያየ አቅጣጫ በህይወታችሁ ያልጠበቃችሁትን ውድቀት ያጋጠማችሁና ከዚህ የተነሳ በከፍተኛ ግራ መጋባትና ተስፋ መቁረጥ ውስጥ ያላችሁ በዚህ ጉባኤና ከዚህ ጉባኤ ውጪ በማርሴል ቴሌቪዥን የምትሰሙኝ ሰዎች ይህንን በደንብ እንድታዳምጡኝ በጌታ ፍቅር ጠይቃችኋለሁ የእግዚአብሔር ቃል ሰው አይወድቅም አይልም የእግዚአብሔር ቃል ሰው አይሳሳትም አይልም የእግዚአብሔር ቃል የሚለው የወደቀስ ቢሆን አይነሳምን የሳተስ ቢሆን አይመለስምን ብሎ ይላል እንጂ የወደቀ እንደወደቀ ይቀራል የሳተም እንደሳተ ይቀራል ብሎ አይደለም የእግዚአብሔር ቃል የሚናገረው የቱንም ያህል አዋቂ ብትሆኑ ዕውቀታችሁ ከውድቀት አይጠብቃችሁም የቱንም ያህል ብርቱ ብትሆኑ ብርታታችሁ ከስህተት አይታደጋችሁም መውደቅ ሰው የመሆናችን ማሳያ እንጂ ቅዱስም ርኩስም የመሆናችን ማሳያ አይደለም መሳሳት ሰው የመሆናችን ማሳያ እንጂ ቅዱስም ርኩስም የመሆናችን ማሳያ አይደለም ወዳጆቼ ከውድቀት ስለመነሳት ሳስተምር ረገጥ አርጌ በደም ጨከን ብዬ መናገር ፈልጋለሁ እኛ ሀገር በሚገርም ሁኔታ ሰዎች አይውደቁ ከወደቁ ላይነሱ ነው የሚወድቁት ምክንያቱም ብዙ ሰው በወደቀ ሰው ላይ መፍረድ የሚፈልገውን አሉታዊ ቃል በመናገር ጭራሽ እንዳይነሳ ሰባብሮ ማስቀረት እዛው አንገት እንደደፋ ነገሩ እንደተበላሸበት እንዲቀር ማድረግ ልዩ የጸጋ ስጦታችን ከሆነ እንደ ታሪክ ባለ ታሪኮች ነን ነገር ግን የምነግራችሁ ነገር ቢኖር የትኛውም ሰው በምድር ላይ ከትንሽ ሰው እስከ ትልቅ ሰው ከተማረ እስከ አልተማረ ከተራ ሰው እስከ ባለ ስልጣን ሰው ውድቀትን በህይወቱ ያላስተናገደ በምድር ላይ የለም ዛሬ እንኳን እኔና እናንተ የተገናኘነው ከውድቀት ተነስቼ እንጂ በባለፉት አመታቶች ባለመውደቅ ውስጥ ኖሬ አይደለም የሚገርመው ነገር ዛሬ ቆሜ ካያችሁኝ ሰው ይወድቃል ወይ ወይም ደግሞ አገልጋይ ይወድቃል ወይ አገልጋይ ይሳሳታል ወይ ወንድም ወይም ወንድ እህት ወይም አንዲት ሴት ትወድቃለች ወይ ብላችሁ ማወቅ የምትፈልጉ ሰዎች ካላችሁ ሩቅ አትሂዱ እዚህ ፊት ለፊታችሁ የቆመው ወንድማችሁ ከቁጥር በላይ በብዙ ውድቀቶችና ስህተቶች ውስጥ ያለፈ ወንድማችሁ ነው እና ዛሬ ምን አዲስ ነገር ተገኘ ብላችሁ ብትሉ ልክ እናንተ ለሁድ አምልኮ ስትመጡ ይሄ ወንድማችሁ ከወደቀበት ተነስቶ መገናኘታችሁ ነው እንጂ ሰው በከፍታ ላይ ሰው በበረከትና በድል በስኬት ህይወት እንዲኖር የሚያደርገው ውድቀት አልባ የሆነ የታሪክ ጉዞ አይደለም ዛሬ የምነግራችሁ ቃል በህይወት ዘመናችሁ ማስታወሻ እንዲሆናችሁ ነገር የከበዳችሁ ቀን ያቃታችሁ ቀን ከመስመር ወጣችሁ ውስብስብ በሆነ የህይወት መስመር ላይ በገባችሁ በዛ ቀን እንደማስታወሻ እንድታስታውሱት በስራ ቦታችሁ በመኖሪያ ቦታችሁ ባላችሁበት ስፍራ ሆናችሁ ይህንን መልእክት እንድታስታውሱ እንደ ስጦታ አድርጌ አካፍላችኋለሁ ውድቀት ብዙ ሰዎችን ከህልማቸው ካዩት ነገር አስቀርቷቸዋል ውድቀት በጉዞ ላይ እንዳለ ማዕበል ብዙ ሰዎችን አሰነካክሎ ህልማቸውን አጨንግፎ አበላሽቶባቸዋል
ለአንዳንድ ሰዎች ደግሞ ውድቀት ለእድገት መሰላላቸው ሆኗል። ውድቀት ውስጥ ያለ አሉታዊ ስሜት አለ። ውድቀት ውስጥ ያለ የሚያስፈራ ስሜት አለ። የተሳካላቸውና ወደ ድል የመጡ ሰዎች ያልወደቁ ሰዎች ሳይሆኑ በወደቁ ጊዜ የገጠማቸውን አሉታዊ ስሜት መቆጣጠር የቻሉ ሰዎች ናቸው። ሰው ውድቀት ሲያጋጥመው በተሳሳተ የህይወት መንገድ ሲሄድ የሚፈጠርበትን ስሜት መቆጣጠር ከቻለ በርግጠኝነት ቀጥሎ ባለው የህይወት ምዕራፍ እንደዛ እንደወደቀ አይቀርም። በተቃራኒው እግዚአብሔር አምላክ ሊለካ ወደማይችል የከፍታ ምዕራፍ እግዚአብሔር ያስገባዋል። እስቲ በደንብ አርጋችሁ አሜን በሉ። በህይወታችሁ የተሳካላቸው ሰዎች ውድቀታቸውን የተቆጣጠሩ ሰዎች ናቸው። ብዙ ጊዜ ከውድቀት በላይ አደገኛ ነገሩ በወደቅን ሰዓት ውድቀታችንን መቆጣጠር አለመቻላችን ነው። ልክ ስንወድቅ እኛ ህይወታችንን እኛ ምዕራፎቻችንን መቆጣጠር ተውና የገባንበት ሁኔታ ወይም ስተታችን ወይም ውድቀታችን እኛን ይቆጣጠረናል። ከዚህ የተነሳ መሪውን እንደለቀቀ ልክ እንደዛ ወደ ፈለገ ይነዳናል። ብዙ ዳይሜጆችን በህይወታችን እናስተናግዳለን። ወዳጆቼ ከውድቀት መነሳት ከፍተኛው የእናንተነታችሁ ቋንቋ ነው። ተምራችሁ ከምትናገሩት አንብባችሁ ከምትናገሩት ሮጣችሁ ከምትደርሱበት ፈልጋችሁ ከምታገኙት በላይ በህይወት እስካላችሁ ድረስ በህይወት በመትቆዩበት ጊዜ ከፍተኛው የእናንተነታችሁ ቋንቋ ከውድቀት መነሳት ነው። ለጠላታችሁ የምትናገሩት የማይረሳ ንግግር፣ ለክፎች የምታስተምሩት የማይረሳ ትምህርት፣ ለወዳጆቻችሁ የምታስቀምጡት ከቶ ሊረሳ የማይችል ማስተዋሻ ቢኖር ከውድቀት የመነሳታችሁ ጉዳይ ነው። ከውድቀት መነሳት የአንድ ሰው ከፍተኛው የንግግሩ መገለጫ። ወዳጆቼ ለሌዊ ላስቀምጥለት የምችለው ነገር ቢኖር ስኬትን ወይም ደግሞ አለመሳሳትን ወይም ደግሞ ማግኘትን እንዳይመስላችሁ ከውድቀት መነሳት እንደሚቻል። ብዙ ሰዎች ከውድቀት መነሳት እንደሚቻል ስለማይገባቸው በወደቁበት በዛ ሁኔታ ውስጥ ሆነው ድጋሚ ላይነሱ ከህይወት መስመር ላይ ይሰናበታሉ። ትችላላችሁ። በምንም አይነት ሁኔታ ውስጥ ልትሆኑ ትችላላችሁ። ወድቃችኋል ማለት ያ የህይወታችሁ መጨረሻ ነው ማለት አይደለም። በተሳካላቸውና ባልተሳካላቸው ሰዎች መካከል ያለው ልዩነት የተሳካላቸው ሰዎች ውድቀት ማለት ለነሱ በስዕል ልክ ቀለም እንደተሳለ አብስትራክት ስዕል ነው። ውድቀት በቀለም ድብልቆች እንደተሳለ አብስትራክት ስዕል ነው። በአብስትራክት ስዕል ውስጥ የወደዳችሁትን እንደምታዩ፣ የወደዳችሁትን እንደምትወስዱ፣ ካልፈለጋችሁትም እንደምትተውት ልክ እንደዛ በህይወታችሁ ከምትገምቱት በላይ በማህበራዊ ሚዲያም ሆነ በቴሌቪዥን በቅርብ ይሁን በሩቅ የምታዩዋቸው የምትቀኑባቸው ምራቅ የሚያስውጧችሁ ሰዎች እናንተ ከረባታቸውና መድረካቸው አያችሁ እንጂ እናንተ የሚነዱትን መኪና ተመለከታችሁ እንጂ እነሱ ከመድረኩ ጀርባ፣ እነሱ ከመኪናቸው ኋላ፣ እነሱ በጓዳቸውና በቤታቸው ብዙ እልህ አስጨራሽ የውድቀት ሌሊቶችን አሳልፈዋል። ዋናው ጉዳይ ምንድነው? እናንተ ወድቃችሁ በውድቀታችሁ ውስጥ ሞታችሁን ስታዩ፣ ከመድ ሲታያችሁ፣ መርዝ ሲታያችሁ፣ እነሱ ደግሞ ወድቀናል ብለው ያዩት ነገር ውድቀታቸው ያመጣባቸውን ሞትና ተስፋ መቁረጥ ሳይሆን ከዛ ነገር ውስጥ የወሰዱትን ትምህርት፣ ከዛ ቀጥሎ ሊመጣ ያለውን ክብር፣ ከዛ ቀጥሎ ሊመጣ ያለውን ከፍታ ማየታቸው ነው። በደንብ እንድትሰሙ ይፈልጋሉ። ትላንት የነበራችሁ ዛሬ ምንም የሌላችሁ ሰዎች፣ ትላንት ከፍታ ላይ የነበራችሁ ዛሬ የወደቃችሁ ሰዎች፣ ይሄ አይገርምም? በመጀመሪያ በእናንተ ህይወት የተከሰተ ጉዳይ አይደለም። ከእናንተ በፊት በብዙ ሰዎች ህይወት ላይ የሆነ ጉዳይ ነው። ልክ እንደናንተ ከእናንተ በፊት አግኝተው ያጡ ነበሩ፣ ተወደው የተጠሉ ነበሩ፣ ወጥተው የወረዱ ነበሩ፣ ተመልሰው ደግሞ ከዛ ከነበሩበት ከፍታ በላይ ወደ ከፍታ የወጡ የዛሬ ማግኘታችሁ የመጨረሻ ማግኘት ካልሆነ የዛሬ ማጣታችሁም የመጨረሻ ማጣት አይደለም። የዛሬ መቆማችሁ የመጨረሻ መቆም ካልሆነ የዛሬ መውደቃችሁም የመጨረሻ መውደቅ አይደለም። ይሄን ታውቃላችሁ። የዛሬ ማግኘታችሁ የመጨረሻ ማግኘት አይደለም። ልክ እንደዚሁ የዛሬ ማግኘታችሁ የዛሬ መጨረሻ ማግኘት ካልሆነ
የዛሬ ማጣታችሁ የመጨረሻ ማጣት አይደለም ለሆኑ ሰዎች ይያወራሁኝ ነው በዚህ አመት እግዚአብሔር ያስከረማቸዋል እስቲ በደም ባርካቸው አሜን ባሉ ብዙ ጊዜ ስንወድቅ የሚመስለን ነገር እንደዚህ ነው ከዚህ በኋላ ማንቀጥል ይመስለናል ከዚህ በኋላ ማናገኝ ይመስለናል ከዚህ በኋላ ማንነሳ ይመስለናል አይደለም ትላንትና ስታገኙ ያ ያገኛችሁት ማግኘት የመጨረሻ ማግኘት ካልነበረ ዛሬ ያጣችሁት ማጣት የመጨረሻ ማጣት አይደለም ሃሌሉያ ሃሌሉያ ለዛ ጠላታችሁ ለዛ ለምቀኛ ለዛ መተተኛ ለዛ ሟርተኛ የምትናገሩ ታላቅ ንግግር ቢኖር የናንተነታችሁ ከፍተኛነት መገለጫ ማግኘታችሁ እንዳይመስላችሁ ከውድቀት መነሳታችሁ ነው እስቲ በደም ባርካችሁ አሜን ባሉ ለዛ ለምቀኛ ለዛ ለሸረኛ ለመተተኛና ለሟርተኛ የናንተነታችሁ ከፍተኛ ንግግር ማታካቻቲ ለማተለበ ከውድቀት መነሳታችሁ ነው አሜን ይባላል ወላይ ይቀበራል ይደመደማል የሱ ነገር ብሎ ሲጠብቅ አዋራችሁን አራክፋችሁ መዝሙራችሁን እየዘመራችሁ እንደገና በክብር በከፍታ ትቆማላችሁ አበቃለ ተከተመ ከዚህ በኋላ ሰው አይሆንም ከዚህ በኋላ ቀና አይልም ብሎ ሲጠብቅ እናንተ እንደዚህ ይሆናል ያልተጠበቀ እንግዳ ነገር ይሆናል ከውድቀት መነሳት የናንተነታችሁ ከፍተኛ ቋንቋ ነው ይገርማቸዋል በትምርቴ ከነገርኳቸው ከሰማሁት ካካፈልኳቸው በላይ ለሚጣሉኝ ሰዎች መራራ ንግግር አለኝ ምን መሰላችሁ ከብቶኝ ወደኩ ቀን ከወደኩበት ድካሚ መነሳቴ የኔነቴ ከፍተኛው ንግግር ንግግር ነው ከሚያወሩት በላይ ከሚሉት በላይ ከሚያስቡት በላይ ከኔ ጋር ያለ ከሁኔታ በላይ እንደሆነ አብሮኝ ያለ ከሁኔታ በላይ እንደሆነ ዘራፍ አመስግነው ሳይጨርሱ እልል ብለው ሳይጨርሱ ደስ ብሏቸው ሳይጨርሱ እንደገና በክብር በከፍታ ወጣለው ጠላቶቼ የመጨረሻ የሚናደዱት ሳገኝ እንዳይመስላችሁ ጠላቶቼ የመጨረሻ የሚናደዱት ሲሆንልኝ ሲሳካልኝ እንዳይመስላችሁ ጠላቶቼ ጸጉራቸውን የሚነጩት መቼ መሰላችሁ ከወደኩበት ስነሳ ይናደዳሉ እስቲ በደም ባርካም ይምፈን ዛሬ ነገርኳችሁ ወረታች ጎተታችሁ ከዚህ በኋላ ይለቃችኋል እንደ ስፕሪንግ ወደ ላይ ትወጣላችሁ በደም ጩሁና አሜን በሉ ማታካቻቲላማት አናንዶቻችሁ ሪሌሽንሺፓችሁ ፌል ሲያረክ ሻሻ ስራችሁ ትራስ አቅፋችሁ ኦይ ጋድ የምትሉ ሰዎች ሄረረዛረዝ እት ለከ ሪሌሽንሺፓችሁ ሲበላሽ ሻሻ ስራችሁ ትራስ አቅፋችሁ ያለቀሳችሁ ሶፍት በቀምራችሁ አይናችሁ አብጦ ኦይ ጋድ ዘራፍ አላል ሰዎች ተተዋቹ ሲሄዱ በጣም ልታመሰግኑ ይገባል ከናንተ ጋር እንዲሆነ ተፈቀደላቸው ክፍለ ጊዜ አልቋል ማታካቻታ ከናንተ ጋር የሚሆኑበት ክፍለ ጊዜ አልቋል ከናንተ ጋር እንዲሆኑ የተመደበበት ክፍለ ጊዜ አልቋል እስቲ በደም ባርካቸው አሜን ይባላል ሰው ክፍለ ጊዜው አልቆ ከቆየ ክፍለ ጊዜው በነበረ ጊዜ የገነባውን ብቻ አይደለም ከዛ በላይ ያፈርሳል ወራጆቼ ሂሊና ልክ እንደ አስፋልት ነው አስፋልቱን የሰራው አካል ነገ ጧት ወይም ዛሬ ጧት ማን እንደሚሄድበት ማን እንደሚመጣበት አያውቅም ሂሊናም ልክ እንደዚሁ ነው ምን አይነት ሐሳብ እንደሚመጣና እንደሚሄድ አያውቅም በአስፋልት ላይ ሲሄድ ያያችሁትን ሁሉ ግባ አትሉት ባይምሯችሁ የመጣውን ሐሳብ ሁሉ አትቀበሉት ሉክ እኔ አንድ ትምርት ልንገር አስተምራችሁ the best revenge ለጠላታችሁ
مرت ريفينج من دوا تكلا تشو كود كاتا تشو يمن نسات قوان قوان لما مسألة اندت ورق سوس متوصل سامس تكن اسرا هلت ور هيا عرسات بسامن سبات كن اسبو سرطو سابقا اندت ورق purposely بطلاتو چس هون بودا جو چو وطم راس کم تو بسابقا كود كاتا من نسات كما دينت بلايت تلاتين تقرون نمي اسنجو لمن بلينيا يس عقمون هلونو زيرو متابلو انت لمت عال دكموان كسفر اسكاد دبابي بزو دكموان بزو دكموان اناندو چاچو ود کانا لالاچو سووچ برقاد ودكات ينكسكاسي اچو اكال نجي የማንነታቹ መገለጫ አይደለም ውድቀት የንከሰቃሳያቹ አካል እንጂ መጨረሻቹ አይደለም ወርቃቹን ይሄ የወደቃቹ ውድቀት የንከሰቃሳያቹ አካል ነው ወደቃቹ ማለት እንከሳቀሱ ነበር ማለት ነው በህይወት ነበርቹ ማለት ነው አለቀ እንጂ መጨረሻቹ አይደለም መጨረሻቹ አይደለም ተንከሳቀሱ ነበር ማለት ነው እጃቹን አጣምራቹ ሰው ላይ ሸክም አልነበርቹ ማለት ነው ማለት ነው ውድቀት በአንድ ደረጃ ውስጥ ያለ ሌላ ደረጃ ብዙ ጊዜ እኛ ያለፈንም ይመስላል ከ8ኛ ክፍል ወደ 9ኛ ክፍል ስንገባል ውድቀት በደረጃ ውስጥ ያለ ሌላ ደረጃ ነው ምን ማለት መሰላችሁ ውድቀት የሚያደርሰው መልእክት የሚያስተምራችሁን ትምህርት ይዞ ወደ እናንተ የሚመጣ በደረጃ ውስጥ ያለ ሌላ ደረጃ አለ። ሁልጊዜ ውድቀት ውስጥ ስትገቡ ማወቅ ያለባችሁ አንድና ዋንኛው ነገር ቢኖር የሚያደርሰው መልእክት አለ ውድቀት የሚያስተምረው ትምህርት አለ። በውድቀታችሁ ጊዜ ራሱ ነገር እንዴት እንደሚሆንና እንዴት እንደማይሆን እንኳን ተረርታችኋል። ስታልፉ ብቻ አይደለም የተማራችሁት ቢዝነሳችሁ ሲወድቅ ወዳጆቻችሁ ሲለዩዋችሁ ወይም ሪሌሽንሺፓችሁ ሲበላሽ የማታቁ ባዶ ከመሰላችሁ ተሳስተታችኋል። ውድቀት በደረጃ ውስጥ ያለ ሌላ ደረጃ። ብዙ ጊዜ ወድቀው የማይነሱ ሰዎች ወድቀው የሚቀሩ ሰዎች ለውድቀት የተንሸዋረረ እይታ ያላቸው ሰዎች ናቸው። ውድቀትን እንደ ኔክስት ሌቭል ስለማያውቁት ስለማይረዱት ከወደቁ በኋላ ቀጥሎ የሚታያቸው በረኪና ነው። እኔ ከወደቁ በኋላ ቀጥሎ የሚታየኝ ስፕራይት ነው። አለቀ። አንድ ሆነ በነበርኩበት ክላስ ውስጥ ያልገባኝ ነገር እንደነበረ በምን በኩል እንደማይሆን በየትኛው በኩል እንደሚሆን የማይሆንባቸውን አቅጣጫዎች ተረድቼባቸዋለሁ። ወደኔ የሚያመጣው ትምህርት አለ። ይገርማቸዋል። እግዚአብሔር ሊያስተምራችሁ ሲፈልግ እግዚአብሔር አምላክ ወደናንተ መልእክት ሊያመጣ ሲፈልግ ሲሳካላችሁ ወይም በከፍታ ላይ በሆናችሁ ጊዜ በጣም ቢዚ ናችሁ። በጣም ቢዚ ናችሁ። ልክ ኪሳችሁ ገንዘብ ሲሞላ የጓደኛው ብዛት ስልክ የሚደውለው ብዛት ከናንተ ጋር የሚሆነው ሰው ብዛት ቢዚ ናችሁ። ጠዋት መጽሐፍ ቅዱሳችሁና ማስታወሻ ደብተራችሁን አዘጋጅታችሁ ልጸልዩ ስትሉ ስልክ ይደወላል። ቁርስ እንብላ ባላ አትመለሽም ቀኑ ሙሉ እባል። ልክ በተሳካላችሁ ጊዜ በጣም ቢዚ ናችሁ። ስለዚህ እግዚአብሔር አምላክ እናንተ ለማውራት እናንተ ለማጫወት እናንተ ለማስተማር አይመቸው እና ልክ ስትወድቁ እምትከፍሉ ስታጡ ጓደኞቻችሁ በጠቅላላ አይደለም ሊደውሉ ደውላችሁላቸው ያነሱ። አሁን እግዚአብሔር ለእናንተ ያለው ሌሰን ለመናገር ምቹ ሁኔታ ያገኛል። አሁን ቢዚ አይደላችሁ ስልካችሁ 48 ሰዓት ብትከፍቱት አይጠራም። ጠኔ ላይ ናችሁ አባብላታለሁ ወደ ምድረበዳ ወስዳታለሁ አለ። ለምን መሰለ አባብሎም ይወስዳት እዛ ምድረበዳ ላይ የልቤን ልቦ አጫውታታለሁ አለ። ለምን አሁን ያለችበት ሁኔታ ላይ ብዙ ጉዳዮች ቢዚ ያርገውታል ብዙ ነገሮች ትኩረቷን ይዘዋል እና አሁን እኔ ቢዚ በሆነችበት ሁኔታ ሳይሆን ላውራት ምፈልገው ከዚህ ቢዚነት አውጥቶ ነው። ለምን መሰለ
ليلة درجة يهونو ودكت ودان تيم يادر سو ملكت ودكت ودان تيم يامد أو تمر تالو لمن وزاكي زي تمر تلم مار متشوس لهون متشوس لهون بدم سباي ست ودك عندنا قرن دا تارك لو دك أتمك نيات فلقا وده وچن دا تملكت سنف سووش تشنع في سووش هلقي زي مسي ودكو لو دك أتاكو مكنيات فلقا وده وچن ملكتا باستنا قدو تودك أتمك نيات تجتنا زلفا لالما استنا قد مكنيات فلقا وده وچن ملكتا ريليشنشبو فين لما درقو مكنيات فلقا وده اكس بوي فريندش وده اكس غرل فريند دا تملكت سلا تبلا شو بيزنس سلا تبلا شو نجار ورقال يمين السونا سكسسفول يميهون سووش لو تتاتشو ملوت الأيام إن تنهار في النت النسيوس ده وده وش أي ملكة بزوج زي إنيا لك ودك تبيه وتاتش سيف فتر لو ودك تاتش مكنيات في اللقا وده وش ما يتنمي كنا منه لبس على تماري وشون كاستاو ساتشو إيه سناجي عمل أونجي من لو F سنناغنيس ستين أستماريو F من أرغي ستين S أول جيزم F سيهم بيوة تاتشل مسارتو F مالت فانتاستيك مالت يتعب بارك Anyways ودكا سياقات ما چو عند نگر اندات تارغو سو من مسالة چو لو ركا تاتشو مكنيات فلقا ودهو چند اندات ملكتو اندات ملكتو لقد كانت مجرد ان تكون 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 ما قلنا صفيا يولدك اغزابير اديس يلبساچوا ويني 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 بذي ور اهم باديس ور بطلاتوچ فيت لفيت راسين بزيت قباي تبلو اند تصافا ايه ور بقبات متقبوبت ور نو بطلاتاچو فيت لفيت متقبوبت ور نو كودقتاچو متنسوبت ور نو اتفرو ورقة أشوال لو ورقة أشوال في النت مصر أتفرو ألاك السونو أتبر السوانة أتبر أنا نسوي كرم أشوال زندرو لو ورقة ورقة تو يموتون آياتون نمي أسببو سجمر ينيا زرو چلال منو حبيت لما سأل أنا نسوي جاتا شو يتطو أيها تطو مكنيات المياه قد هل كيزم لود كتاتشو مكنيات فلقا وده سو يميه يسووش كود كتاتشو إنه سو كان دود كت وده إلا ود كت يتن كبالو لينوران مما جمع رموك اللبا چون اگر بينور يود دكا إنه ساما إلو مصاف كدوس يساتا ما إمال لسما إلو برگت إنيا اگر عندك اگمنا نمال لس بيالو كالا نمال لس منو تساسي شيء نبر منا من عندلم بيالله بيعينين كمبار يرجعون من وقت وين ناتك قالن إنجي منو بقعد تامين بتزواري لنبر كوبة فيلريتي أني أوقات شال لك ودك سياس زيقت ما تشو ترجعك تاچو أسبو أنا سويت لك ودك سياقات ما تشو رينا ميلو تندام بولاس وين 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 أكست درش النات درش أجري درس فيسبوك لا يوليو تعلو ك ك ك ك ك ك ك ك دورون قاد نسياش كم لك ود كسي أقعد ما شو ترى قعدت أشوا سبو سو بشار لك ود كسي أقعد ما شو كسم ميتاين تو تأشوا سبو لك ود كسي أقعد ما شو هول كيزم كتيجي تو شو بلا سبو إيه بشار لمي مكيرشاو لك ود كسي أقعد ما شو ما درج الله باشو نعكر بينور أتشيشو أتشيشو إكر ما تشوار ود كتير بمشاش أتامل توتر وين لك ود كسي أقعد ما تشو على ما تشو بمتهو أتامل توتر أنا نسا
ሰዎች አላማቸው ለምሳሌ አገልጋይ ነኝ ንጥሪ ያለኝ ምን ይሉና ለክ ውድቀት ሲያጋጥማቸው እንደውም አይደለም አላማህን በመተው ውድቀትን አታመልጠው ይገርባል በመሸሽ ውድቀትን አታመልጠው ያላህ አማራጭ አንድ ጉዳይ ብቻ ነው እንደወደክ ለዛው እንዲህ ብለ እንደወደክ ሰው ባፍጢም እንደወደክ ማመን ነው ስለ ውድቀት አገልጋዮች አናወራ ወድቄ ነበር አንልም ፈረንጆቹ ተሳስቼ ነበር ምናን ብሎ መጻፍ ጽፎ አብታም ይሆናል እኛስ አይናችንን በጨዋጥ በናሎድኩ እኔ ስድስት ክንፌ የበረርኩ በሁለት ክንፌ የበረርኩ ሁለት ክንፌ ግሬ ሸፍኜ በሁለት ክንፌ ቅዱስ ቅዱስ ይያን አገልጋዮቹም በድርቅና ስለሆነ ምን አስተምራችሁ ምእመኑ ራሱ ከኛ በላይ ደረቅ ወድቅ ያለው ከመል ቢሞት ይሻላል ተሳስቼ ነበር ስቼ ነበር ሞታታለን ወድቀተን በድርቅና ማጣመልጡት ምን ነው አጣመልቁት ወድቅ ለምን ማመን ያለባችሁ ይገርማችኋል ልክ መውደቃችሁን ስታምኑ እናንተ ጋር የሚመጣውን ኢነርጂ ልነግራችሁ አልችልም እናንተ ጋር የሚመጣውን የውሳኔ ስፒሪት እናንተ ጋር የሚመጣውን የቁርጠኝነት መንፈስ አቅጣጫ ለመቀየር ፍጥነት ለመጨመር እናንተ ጋር የሚመጣውን አቅም ልነግራችሁ አልችልም ልክ ወድቃለሁ ብላችሁ ስታምኑ ወዳጆቼ ውድቀት ወድቀሃል ማለት አታቅም ማለት አይደለም የቱ እንደሚያስከድና የቱ እንደማያስከድ አወቅ ማለት እንጂ በቃ ወድቀሃል ማለት በቃ አታቅም አንተ ጅል ነህ ጅላም ሆነ ማለት አይደለም የቱ እንደሚያስከድና የቱ እንደማያስከድ አወቅ ማለት አሃ ተላል ለካ ያስከድም ተላል አወቅ ማለት እንጂ አታቅም ማለት አይደለም ለዚህ ነው ብዙዎቻችን ወድቅ ያለው ወይም ተሳስቻለሁ ማለት ማን ወደው በውድቀት ውስጥ ዕውቀት የሚባል ነገር እንዳለ ስለማናስብ ሞኝነትና ዝም ብሎ ባዶነት ብቻ ያለ ይመስለናል አይደለም ወድቀሃል ማለት አታቅም ማለት አይደለም የቱ እንደሚያስከድና የቱ እንደማያስከድ አውቃለሁ ማለት ነው ለምሳሌ ቢዝነስሽ ተበላሸ ከዚህ በኋላ ቢዝነስ እንዴት እንደሚያስከድና እንዴት እንደማያስከድ አውቀ ማለት ነው አቃ ቤት በኩል በሰሪ ውጤታማ ልትሆኚ እንደምትችይ አውቀሽ ማለት ነው አሁን አንዳንዶቻችሁ ከባንክ ተበድራችሁ ሶፋ ትገዛላችሁ ፍሪጅ ትገዛላችሁ ፍሪጁ ሶፋው ብድር ይከፍላል አይከፍልም ካሁን በኋላ ሁለተኛ የመበደር እድል ብታገኙ ፍሪጅ ትገዛላችሁ አገዙም በጆንያ ጀሪካን አልብሳችሁ መሬት ቀብራችሁ ታቀሰቀዛላችሁ እንጂ ፍሪጅ አገዙም ይገርማል ወድቃል ማለት ሞኝ ነበርክ ማለት አይደለም አማኝ ነበርክ ማለት እንጂ እምትገርም አማኝ ነበርክ ማለት እንጂ ቆይ ለምሳሌ እኚህ ነን ሪሌሽንሺፕሽ ተበላሸ ፌል አረገ ወደቀ ይገርምሻል ሞኝ ነበርሽ ማለት አይደለም አማኝ ነበርሽ ማለት ነው ለምን አማኝ ነበርሽ ማለት ነው ያልኩት አንቺ እኮ እንደሱ አይነት 400 በጫራታም ያለ ጫራታም አውጥተሽ ሸጠሽው ልገቢ ትችያለሽ ወደ ቤት የገዛ ቤተሰቦቹ የማያምኑትን ሰውዬ አንቺ አምነሽው ነበር ማለት ነው ከራሱ የተጣላ ንፋስ እንኳን ይጨበጣል ከሱ ይልቅ ምንም የማይያሰው አንቺ ምትገርሚ አማኝ ነሽ ኢየሱስ በመድር ላይ አሁን ቢኖር ኖሮ በኢየሩሳሌም እንደዚህ አይነት እምነት አላየሁም እንዳለ በኢትዮጵያ እንደዚህ አይነት እምነት አላየሁም ነበር አንቺ ያመንሽውን ልጅ ማንም ሰው አያምነውም ይገርምሻል እምትገርሚ አማኝ ነሽ ይሄን እምነትሽን እበይ ይሄን እምነትሽን እንደው እበይ እንዳትጥይልሻል ጌታ እንዳትጥይ ይሄን እምነትሽን ዘራፍ ምቀኛ የተመታዩ አቃለቀ ለምሳሌ ለሆነ ሰው ብር ሰጠው ብሩን ይዞት ሄደ ምን ማለት ነው ባጭር አማርኛ ሞኝ ነበርክ ማለት አይደለም አማኝ ነበርክ ማለት ነው ተበላሽቷል አማኝ ነበርሽ ማለት ነው ሞኝ ነበርሽ ማለት አይደለም ምን አይነት ኳሊቲ እንዳለሽ ይገርማል ሰይጣን ይመጣና አንቺ እኮ አትረቢም አንቺ እኮ ጅል ነሽ አንቺ ሰው ቢነግርሽ አሰሚም ያው ነሽ ተች ምናምን ሲልሽ
በዚሁ ሰበብ ምክንያት መልካም ቅንነትሽን ትጠያለሽ ከዛ ይሳካልታል ሰይጣን ያስ አስጥያታለሁ ይላል ለሌላ ጊዜ ጭራውን እንደተመታው ሻት ቆልፈያለሽ በቆልፍ ስልክሽን ሲልሽ አትሰጪ ሻይን ተጣ አልጣጣ አልሰማሽኝ የሚያልኩት ምሳሌ ጋር አልበላም በጾም ላይ ነኝ 15 ቀን ከጾምሽ ይበቃሻል ልበ ዘራፍ አንድ ነገር ግን እረዳለሁ ምን በሉኛ ምን በሉኛ መኪና መንጭቆ ከተያዘበት ጭቃ እንደሚወጣ ከተያዛችሁበት ክፉ ሐሳብ ተወጣላችሁ በኢየሱስም ተወጣላችሁ ጌታ አንዳንዶቻችሁ ኢኮኖሚ አይደለም ያዛችሁ አንዳንዶቻችሁ ችግር አይደለም ያዛችሁ አንዳንዶቻችሁ ሰይጣን አይደለም ያዛችሁ አንዳንዶቻችሁ ክፉ ሐሳብ ነው ያዛችሁ ማንንም አታምኑ ትጠረጥራላችሁ እንዲም ሰጣዩ ትጠረጥራላችሁ እንዲም ሰጣዩ ትጠረጥራላችሁ ለምን ተደጋጋሚ ጊዜ ውድቀት ወይወታችሁ ስላስተናግዳችሁ ማንንም አታምኑ ኢቭን ስትጸልዩ ራሱ በሁለት አይናችሁ ግጨፍናችሁ አትጸልዩ እንደዛ ሴትዮ በር ሲንኳኳ ከፈተችና እንደዚህ ብላ እየጸለይ ነው አለችው እዚህ ያች ብዙዎቻችሁ እንኳን አይደለም ለሌላ ነገር ለትዳር ለእንጀራ እንኳን ትጸልዩ ጌታ ይሄንን ማድስ ለሰጠን ያላችሁ በዚህ ጠብቃላችሁ ሰይጣንም በጣም የሚያናደው ነገር ቢኖር ስኬታችሁ አይደለም ከውድቀት መነሳታችሁ አንዳንድ ሰዎች ልክ ሲወድቁ ጠብቀው የሚጸልዩ ጸሎት ይገርማል አባ ተውከኝ አባ ተውከኝ ጌታ ይላል የ78ቱስ የ98ቱ ሳባይ ልጅነት አረ ተው አንተ ተው ይበላሻ እንዴ ይበላሽ አንዴ የሆነ ማተሚያ ማሽን እኔና ዋይፍ ገዛንና ተበላሸ ብላ ስደውልልኝ ባል ተበላሹት በኩል ሆነሽ ጠብቂኝ አልኩት በቃ ምን ነው ስንት መቶ ሺህ ብር የገዛውትን ማሽን መሰላችሁ ለቆራሊዮ በ5000 ብር ሸጨዋቃለሁ እኔ በመድኃኒዓለም ወሰድልኝ ብዬ ሄደሰት አንዶቻችሁ ትዝታ ሁሉ ፎቶ ሁሉ ታነሳላችሁ በቃ ፎቶ ሁሉ ያ ወደደቃችሁ ከስንት ሜትር ላይ እንደወደቃችሁ እንዴት እንደወደቅ ስትወድቁ እንዴት ስንት ምን ያህል ሜትር እንደተበታተ ወድቃል ማለት አንተ የበታችነ ማለት አይደለም ፍጹም አልነበርክም ማለት እንጂ ፍጹም አይደለም ማለት እንጂ የበታችነ ማለት አይደለም ፍጹም አይደለም ማለት ነው ለካ ሰው ነህ ማለት ነው የሚገርም ነው አንተ ለካ ሰው ነህ አንድ በጣም ታዋቂ የሆነ ሴት የሆነ ችግር አጋጠማት የሆነ ውድቀት አጋጠማትና መጣች ነገ እንዲ ነገጠመኝ ሰማለች ሚዲያው ሁሉ ያወራ ነው ሰማለች ውነትሽ ነው አልኳት አው የሚገርም ነው ለካ ሰው ነሽ አልኳት አየች ሰው የመሆንሽ ማስተዋሻ ይሆንልሽ አልኳት ወድቃችኋል ሰው የመሆናችሁ ማስተዋሻ አይገርምም ሰው የመሆናችሁ ማስተዋሻ ተበላሽቷል ሰው የመሆናችሁ ማስተዋሻ ይገርማል ሌዊን በህይወቱ ዘመን ሁሉ ከሚለውጠው ትምህርት አንዱ ይሄ ነው ሲያስብ ሁልጊዜም ይሄን ትምህርት ሲሰማ አባቴም ወድቆ ነበር ወድቆ አልቀረም ከወደቀበት ተነስቶ ነበር ነው አንዳንዶቻችን ሁልጊዜ ለልጆቻችን ምን ነግራቸው ጀግንነታችን ገና ወደ ቤት ስንገባ ጣሳውን ትቷ ጓ ጋምናት በቃሚ ብረት የሆነ አባት እንዳለው ይስማዋል ኤቭሪ ብረት የሆነ እናት ከዛስ እሱ ሲወድቅ አይነሳ በቃይን ላይነስ ቸርች የሚባል ነገር ዞሮ አያይም እኛ አብዛኛው ነገሮቻችን ጸሎታችን ከሰው ጋር ያለን ነገር ምናምን ዋት ኢንተርፕራይዝ አገልግሎት ምናምን ስነው ዋት ኢንተርፕራይዝ በቃ በጣም በህይወቴ የምጠላው ነገር ቢኖር አርቲፊሻል አበባ ነው ያው ነው ካመታመት ያው ለብዙ ዘመን የኢትዮጵያን ቤተክርስቲያን የተዋጋ ፕላስቲክ አበባ ነው ያው እበሉ እበል አንተ አትድረክ ከወደቀ አትድረክ እመን ተሳስቼ ነበር ብለ እመን ወድቄ ነበር ብለ እመን በቃ የወደቀም ቢሆን ይነሳል የሳተስ ቢሆን ይመለሳል ሞኝ ነበርክ ማለት አይደለም አማኝ ነበርክ ማለት ነው ፍጹም አልነበርክም ማለት ነው ሰው ነህ ማለት ነው ለካ ሰው ነህ አሁን ለዚህ ነው አዳር ሰዎች ታቃላችሁ ባካ አረጉ በኋላ መመለስ ቢከብዳቸው ጴንጤው አንተ ብሎ ቢጠብቃቸው በቃ ወይ ወይ አይመለሱ ባካረጉ ወራ ቸርች መጣ እንዲብት ቆርጣቸው
አንዳንድ ሰው ባክ አርጎ በህይወቱ ደቆ ወደ ቤተክርስቲያን እንደሚመለስ ራሱ አያውቅ አክ እዛው የቀነጠሰ እዚው በሞት ይሻለኛል ይላል። ወድቀሃል ማለት አልቆልሃል ማለት አይደለም። ለመጀመር ሌላ አድል አለ ማለት ነው። በቃ ሌላ አድል አለ ማታካቻት ለመጀመር ሌላ አድል አለ ማለት ነው። ወድቀሃል ማለት በቃ የኔ ነገ በቃ ዮኔ ግጥም መድብል ፈልገው አበቃ አይላል። ወርቃል ማለት አልቆልሃል አበቃል ማለት አይደለም። ሌላ የመጀመር እድል አለ ማለት በዚህ ደስ እንዲላችሁ ፈልጋሉ። ሌላ አናዘር ቻፕተር አላችሁ። ይበላሻል ይበላሻል ሌላ ትጀምራላችሁ። ምንድነው ባጃጅ ከሸጣችሁ ካሁን በኋላ 3 እግር ለከዘራም አልፈልግም ብላችሁ ትተዋላችሁ። አናሎቻችሁ ራሳችሁ እግዚአብሔርን ስትለምኑት ችርቻሮ ነው የምትለምኑት። የሱሙኒ ሽሮ ያ 50 ሳንቲም ከሰል ያንድ ብር ጫው ምናም የምትለምኑ ሰዎች ባይ ዘ ወይ ብዙ ኢትዮጵያዊ አጎንብሶ መሄደው ትሁት ሆኖ እንዳይመስል ነገሩ ከብዶት ነው። ነገሩ ከብዶት ነው አጎንብሶ መሄደው ትሁት ሆኖ እንዳይመስል እግዚአብሔር ምስክሬ ነው። አሁን አንዳንድ ጊዜ ይሁኝ ነኝ ውጣ ስትሉ ቸርች ላይ ጻጥ አውጣ ዝም ውጣ ብያለሁ ዝም ዝም ብሏል ማለት የለም ማለት አይደለም። ሰው መሆንን ሊያስታውስ ፈልጎ ነው እግዚአብሔር። በቃ ካፈር ከፍ ያልክ ሲመስል 16 ነጥብ ያላቸው 3 ስብከቶች ሰብከ ዓለምን በጠቅላላ በእጅ ያስገባ ሲመስል እንደ ጓድ መንግስቱ ያለ ማርያም እንዳልሆንክ ሊያሳይ ሲፈልግ አንድ ድንብላል ቡዳ አልጮም ይላል። አልጮም ውጣ ውጣ ሰጥ ወዳጆች ወድቃቸዋል። ይሄ ማለት እናንተ አልቆላችኋል ማለት አይደለም። በቃ ሌላ ለመጀመር እድል አላችሁ ማለት ነው። ፍጹም አይደላችሁ ማለት ነው። አማኝ ነበራችሁ ማለት ነው። በቃ በመጽሐፍ ቅዱሳችን ውስጥ ብዙ ጊዜ ፌል ያደረጉ ሰዎች አሉ። ወድቃቸዋል በደንብ አርጋችሁ ስሙኝ። በመጣችሁበት መንገድ ህይወታችሁ ባክኗል ማለት አይደለም። እንደገና ለመጀመር ምክንያት አላችሁ ማለት ነው። እንደገና ለመጀመር ሪዝን አላችሁ ማለት ነው። ወድቃችኋል ማለት ለዚህ ነው ብዙ ጊዜ ብዙ አገልጋዮች ብዙ ቅዱሳን ብዙ ወጣቶች ብዙ ወንዶችና ሴቶች ፌል ሲያደርጉ አይቋቋሙትም። በጣም ነው የሚጎዱት። የነበራቸው ነገር ሲሸጡ ይጎዳሉ። የከበባቸው ሲበተን ይቆዳሉ። እናንተ እንደሱ እንዳትሆኑ። nothing new ምንም በዚህ ምድር ላይ አዲስ የሆነ ነገር የለም። ወድቃችኋል እግዚአብሔር ጥሏችኋል ማለት አይደለም። ለእናንተ የተሻለ ሐሳብ አለው ማለት ነው። የተሻለ ሐሳብ አለው በቃ ይሄ አይደለም በቃ ማለት ነው። ሌላ አለው ማለት ነው። እግዚአብሔር ሌላ አለው የተሻለ አለው። የሚያፏጨው ልጅ ትቶሽ ከሄደ ይዘምረው አለው ማለት ነው። እግዚአብሔር ዝም ብሎ ፉጨት ብቻ የሆነ ጎረምሳ ምን ያረጋል? ግጥምና ዜማ ያለው ይመጣል። የሰማኝ ሰው ካለ በቃ እግዚአብሔር ትቷቸዋል ማለት አይደለም። ወድቃቸዋል ማለት ምን ነው? እኔ እኮ በባህሪ ይገርማቸዋል። መኪና እየነዳው ተጋጭቼ ዘዋይ ጋር ተጋጭቼ መኪናውን ጥየው ነው ጉድ ወደ ጉዳይ የሚሄደው። ለዋይፍ ደውዬ ከጠዋቱ ዋይፍ በዘዋይና በእንትን መኪና መካከል ተጋጭቻለሁ ሰው ላኪና መኪናውን አስነሺ ብዬ ቻው እንኳን ቁጭ ብዬ ላለቃቅስ ቀርቶ እንኳን ቁጭ ብዬ ላለ ወንድ ደግሞ አያልቅስ ወንድ ደግሞ አልቅስ ታቃላችሁ አይደል? አንዳንድ ወንዶች ባዘናችሁበት ለቅሶ ላይ እንባችሁን እንደሚያጠፉት ይሮዛ እንዲህ አይነት አልቃሽ በኢየሱስ ወንድ ደግሞ አልቅስ አንተ አልቅሰ ቤተነሰበና አታስለቅስ
እግዚአብሔር ጥሏል ማለት አይደለም እግዚአብሔር የተሻለው ሌላ አለው የኔ መዳሪያ ይሄው ዛሬ ባረኳችሁ ዛሬ ባረኳችሁ እግዚአብሔር መስክሬ ነው ሰከንዳንድ አይደለም ኒው ብራንድ እግዚአብሔር ይሰጣችኋል ኒው ብራንድ እግዚአብሔር ይሰጣችኋል አልሰም ነው አዲስ ነገር አደርካለሁ ያለ እግዚአብሔር ቃል ሲናገር ከተበላሸብ ነገር ጋር በሞዴልና በከለር አንድ አይነት እንዳይመስል እግዚአብሔር ኒው ብራንድ አሳልፎ ይሰጣል አዲሱን ነገር አሳልፎ ይሰጣል ማታ ወይኔ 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 እግዚአብሔር ላንተ የተሻለው ማለት ነው የተሻለው ማለት ነው እግዚአብሔር አምላክ ወይ አው ሰከን ደስየነት አማይ ሰሚኖ ነው የምፈልገው እግዚአብሔር መስክ ሁልጊዜ ይሄው የኔ ሚስት በጠይቅ ትችላላችሁ ሁልጊዜ የምለው እንደዚህ ነው ልሸጥ ይችላልው ላጣ ይችላልው የሆነ ነገር ሊሆን ይችላል ይከርማቸዋል ከዚህ በኋላ ወደ ህይወቴ የሚመጣው ግን እንደ ትናንትናው አይነት አይደለም እግዚአብሔር መስክ እንደ ትናንትናው አይነት አይደለም ከትናንትና ጋር የማይነጻጸር አዲስ ነገር ይሆንላችኋል አዲስ ነገር እጃችሁ ይከፋል ወርቃቸዋል ማለት እግዚአብሔር ጥሏቸዋል ማለት አይደለም በቃ እርግማን አለባቸው ማለት አይደለም በቃ እርግማን አለባቸው ማለት አይደለም እግዚአብሔር የተሻለው ማለት ነው ማለት ስሙኝ ይሁን አይነ ውስጥ ይሁን እኔ ዝም ብዬ የምናገረው ቃል የለኝም ጌታ መስክረ ማለት ስሙኝ ሐዋሳ ለመጀመሪያ ጊዜ የተሰራው አዳራሽ የሆነ ቦታ ተከራየውኝና ሰፈር ውስጥ ነው ስርቻ ማሳጅ ቤቶች ምናም ያሉበት ሰፈር ተከራየው እና ሂሊናይን ሳጥናናው ቆይ እነዚህ ይዘጋሉ ምን አላለ ለሰዎቹ ስባርካ እግዚአብሔር አደባባዩን ይስጣችሁ ምናምን ይያልኩ ጸልያለሁ እኔስ ቸርች ለሰራሰ ስርቻ ስር ተከራየው ስሰራ ዝም አለ የክፍለ ከተማው ግንባታ ፈቃድ ሰጪ ጻጥ ብሎ ጨርሼ የመጨረሻ ቆርቆሮ እየመጣው ያለ መጣ ታፈርሰዋለ ወይ ደሞ ታፈርሰዋለ አለኝ ይገርማቸዋል ግማሽ ቀን አልፈጀበትም ሰብስቦት ሄደ በቃ እኔ አልተጠራው ማለት ነው አብሮ የነበረ ሰው የነበረ በፒካፕ ይዞኝ ሄደ ቡና ባንክ ስር ዛ ገብርኤል አካባቢ ታይም ካፌ አጠገብ የሆነ ህንጻ አየው ገባው ወደ ታች ስገባ አንደርግራውንድ ቆሻሻ 8 ኤሌክትሪክ ቆሻሻ ነው ዋይፋይ አወጣቹ ከዛ ቤት ጨለማ ነው ተዘግቷል እንትስ ያየው ታጮልቄ እዛ እየፈረሰብኝ ነው እዛ ከሰዓት እየፈረሰብኝ እኔ ከሰዓት እንዲያጮልቄ ቀጥዬ መሰራበትን ቤት አያለሁ ከእግዚአብሔር የተሻለ ሰው ይልኖ ይሁን እበለኝ ያኔ እኔ ፌስቡክ የለኝ ቴሌቪዥን የለኝ ማን ያኛል እዛ ሰፈር ውስጥ ሆኜ መዳህን ያለም ምቀኛም ሸረኛም ሲያልፍ ሲወጣ ሲወጣ ሲወርድ እንዲያኛ አርጎ አመጥዛ አፈረሰና እዚህ ጋር መጣኝ እግዚአብሔር እበለኝ የሆነ ቦታ ከፈረሰበት እግዚአብሔር አደባባዩን ይሰጣል አንተ ጮውና በደም ፓርካም ይምጣል እግዚአብሔር አደባባዩን ይሰጥሻል ወይኔ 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 ይሁንሽ አንድ ነገር ነግርሻለሁ ትንሽ የሱቅ ኖሮሽ ከከሰርሽ እመኝኝ እግዚአብሔር የሚበልጣው ሊሰጥሻል እግዚአብሔር የሚበልጣው ሊሰጥሻል እግዚአብሔር ትቶሻል ማለት አይደለም የተሻለው ማለት ነው አዎ እንዳትከስሪ ማድረግ ይችላል እግዚአብሔር አዎ እንዳትከስሪ ማድረግ ይችላል እግዚአብሔር ግን ከጅ ወዳፍ የሆነ ህይወት እንድትኖር አይፈልግም ከጆዳፍ የሆነ ኑሮ እንድትኖር አይፈልግ ለሌላ ሰው እንድትርፍ ይፈልጋል ለሌላ ሰው እንድትቆረሽ ይፈልጋል ዛሷይ እግዚአብሔር አምላክ ቻሌንጅ ሲያጋጥም ዝም ያለው በዚህ ቻሌንጅ ምክንያት አርቆ እግዚአብሔር ወደ ተሻለው ነገር ሊያመጣሽ ስለፈለገ ነው ሌላ አለው የኔ ጌታ ሌላ አለው ለዛውም የተሻለው እነሆ አዲስ ነገር አደርግልሃለሁ ካለ እንደዚህ አይነት ጃኬት እንደዚህ አይነት ኮት አዲስ ሰጣሃለሁ እግዚአብሔር ካለ ይገርማል ይሄንን በከለርና በአይነት በዲዛይን ይመስል አይደለም ይሰጣል ይሄማ አዲስ አይደለም የተደገመ ነው ኒው ብራንድ ነው ይሰጣል ቆይ ሬንጅ ሮቨር ወይም ደግሞ V8 2022 በሞዴል አዲስ ነው አይደለም ከ2021 ከ20 ከ19 ከምናምን አንጻር አዲስ ሰጣሃለሁ ብሎ ሲል እግዚአብሔር አምላክ 2022 ላይ ቆመ 2019 ሰጣለው ይያላል 2022 ላይ ሆነ አዲስ ነገር አረግላለሁ ብሎ ሲል 2019 ወይም 2022 ሰጣለው እንዳይመስል 2023 ነው ይሰጣ እነሆ አዲስ ነገር አደርጋለሁ ይላቸዋል ጌታ ከዚህ በፊት ማንም እጅ ያልገባ ነገር እናንተ እጅ ይገባል በደምጩና አሜን ባሉ ማንም ሰው እጅ ያልገባ በረከት እናንተ ጋር
ዛሬ ከባ ማንንም ሰው ያለ ያሰው ትይዙታላችሁ ማንንም ሰው ያለረበት ትኖርበታላችሁ ወድቀት ማለት አዲስ አይደለም ይሄ ከናንተ በፊት ስንት ይወደቁ ሰዎች አሉ መሰላችሁ ስንት ይወደቁ ሰዎች አሉ ስንት ያጡ ሰዎች አሉ ስንት ምንም የሌላቸው ሰዎች አሉ መሰላችሁ መጽሐፍ እንደዚህ አለ ይወደቀስ ቢሆን አይነሳ ማለት የሳተስ ቢሆን አይመለስም ማለት ማለት ያለበት አንድ ነገር ነው ይወደቀም ቢሆን ይነሳል የሳተም ቢሆን ይመለሳል it's okay I try my best እግዚአብሔር ተሻላለሁ ለኔ የሚበልጣለሁ እግዚአብሔር ለኔ ለዚህ ነው አንዳንድ ሰዎች ልክ ነገራቸው ሲበላሽ መርዝ ይጠጣሉ ገመድ ይገዛሉ ከሀገር ለቀው ይጠፋሉ እበድበድ ይላቸዋል እበለኝ ልክ ነገር ሲበላሽ መግዛት ያለብህ ገመድ አይደለም ከረባት ነው ሄደ አዲስ ከረባት ማንንም ያላረገው ከረባት ትላለህ ሄደ ጌታዬ እሷ አንሸቅ ታረጋለህ እኔ መጣህ ይሄው ዛሬ ጸለይኩላችሁ ዛሬ እሁድ ማለዳ ለሚቀጥለው ሳምንታችሁ አዲስ ሳምንት ነው አይደለ እንሆ በማንም ሰው ይያልከባ አዲስ ነገር እጃችሁ ይከባል እግዚአብሔር ያስተርማችኋል ልክ ትቆጣጠሩት ከምትችሉት በላይ ስማ ጂ ፕላስ 0 ሸጠከ ሆነ እመነኝ አማርጠን የምትገዛው እግዚአብሔር ምስክር እዚህ ውስጥ አላችሁ እግዚአብሔር ምስክር ነው ቤት የሸጣችሁ ሰዎች እግዚአብሔር ቤት ብቻ እንዳይመስላችሁ የሚሰጣችሁ እስክትገረሙ ድረስ እግዚአብሔር ብዙዎችን አሳልፎ ይሰጣችኋል ስለዚህ ለክ ስትወርቁ ካለፈው ተማሩ እንጂ አትማሩ በቃ ካለፈው ተማሩ ተባረኩ ቁጭ ሆኑ ካለፈው ተማሩ እንጂ አትማሩ አትማሩ ካለፈው ተማሩ በቃ እንዲህ ነበር እንዲህ አልሆነ ለምሳሌ እኔ በጣም ብዙ ወጣቶች አስተምራለሁ አንዳንድ ወጣቶች ለውጣቸው ያስቀጥላሉ ሌሎች ወጣቶች ደግሞ ሲጃራቸውን ያቀጣጥላሉ ሲጃራቸውን አቀጣጥሉ ማለት እኔ አልቀጥልም ማለት አይደለም ምን ማድረግ እንዳለብኝና ምን ማድረግ እንደሌለብኝ ተማርኩ ማለት አልማረር ምማራለሁ አሃ እቻለች ቆልፋለሁ በዚህም ቆልፋለሁ በዛም ቆልፋለሁ ወድቀስ ያጋጥማቸው አትማሩ ተማሩበት አትማሩ ባሎች ዝም ብላችሁ ወደ ቤት ስትገቡ ጓትበሉ ምን አትበሉ ምን ታየኝ ምን ታፈጫለሽ አትበል አንተ ራስህ ምን ታፈታል ቤቱን በልተ ብሩን በልተ እንደገና ቤተሰቡ ልበላ ተሸንፋል በቃ እመን ተሸንፋል መስሎ ነበር ተበላ በሉ ማሩ ያመንኳቸው ጓደኞች ታው እያለች ለዛው ወስደ ሰጠ ሌላው ውድቀት ሲያጋጥማችሁ ኃላፊነቱ ሰዱ በሰው አታላቁ ምክንያት ፈለጋ ወደ ውጭ አትመልከቱ ከዚህ በተረፈ እድሎችን ሁሉ ተጠቀሙ ብዙ ጊዜ አበሻ ቀብራራ ነው እድሉን አይጠቀምም ያገኘውን እድል ከመጠቀም በቃ ዝም ብሎ ቢንቀባረር ሚከራይ ምዜ መስሎ ዝም ብሎ እያለ ይኖራል እንደዛ አይደለም አባ እበለኝ ያገኘውን እድል አጣፍጠን መጠቀም ያለብን አጣፍጠን መጠቀም ያለብን ስማ በደም ይሄኝ ነኝ ዳዊት ሚስቶቹና ከብቶቹ ብዙዎቹ ነገር ተወሰደበት እግዚአብሔር ሰጣለው ወጣለው ሲወጣ ይገርማል መንገል ላይ ያገኘው አንድ ጌታው ጥሎት የሄደውን ግብጻዊ ነው እርቦታል ሰውየው ዳዊት አበላው እዴ ኮምፓስ ነው የወደቀው ኮምፓስ አበላው አጠጣው ምናምን ከዛስ ማናተ የት ነው የሄደው ብና አላለውምኩ አበላው አጠጣውና ነፍሱ ተመለሰች ከዛስ ጠየቀው ሲጠይቀው እየመራ ወሰደው መንገድ ላይ ወደቀ ተቀላላ ዝም ብሎ አዙሮት ብቻ እንዳይመስል መድኃኒዓለም አንዳንዱ ለአንተ ብሎ ኮምፓስ ያስቀምጥላል ተጠቀምበት እድሉን አሁን አንዳንድ ሰዎች አላችሁ በቃ አትጠቀሙ ሰላም ሁሉ ሰው ሲሏችሁ ብሩስን እንምጥምጡት ምን ነው ማግባት ትፈልጋላችሁ እድሉን ግን መጠቀም አትፈልጉ ለክ ፕሮግራም ሲያልቅ አውቶቡስ ላይ እንደተሳፈረ ሰው ወርዳችሁ ሁሉ ሰላም በሉ እድሉን አሟጣችሁ ነው መጠቀም ያለባችሁ የትኛውን ነገር ምን ነው
ايه نغر لنغراچو انداترس ودقت سيغطماچو كودقت لموطات يتنيون ادل متتقم عندباچو اغزابر في لفيتاچو ميمطاو بابو سطو ادلم كوليج بماستمربت غزي عند سو فقار لاوطا ود مسرا بيتو سييد بتا امنچاچقي كذا سكند سيمستر كورس اوت لاين يجي غبچي كورس اوت نال سطاونا ماستمر انترودكشن لنناغر سيجمر يا امنچاچقين سو يايوت ناسو سمر ديغري ولي سرا لك يمارا اذا بيت امنچاچقو ازي بيت يالون غريدون اندون الغبو አቤት በኔ አልማርም ካለ አንድ አንድ አመት ይደግማል ኮርሱ ፎር ክሬዲት አወር ነው ደሞ ፕሪሪኩዚት አለው አየው ታየኝ ታየን አጣቁም መስራ ቤት ቁጭ ብላችሁ እንድታስተናግዱት የመጣው ሰው ቀጥሎ ኢንተርናሽናል ቢዝነስማን እንድትሆኑ በር ሊሆን ይችላል ሰውየው ቆጭ ብላችሁ እዚ ዶንኪ ፈሲዛችሁ ያ እግዚአብሔር ላይ ያቆረመረማችሁ የመጣላችሁንም ሰው እየገፋችሁ አይሆንም ጽቅ ሲመጣ ፈገግ ብላችሁ አስተናግዳችሁ በጣም ብራይት ሆናችሁ ማታ ካቻቲ በቃ መልካም ጊዜውን ምን መልካም ምኞ ተበኝታችሁ ሸኙት እግዚአብሔር ከፍተዋለሁ ያለው በር ስማ እበይ ፊትሽ ላይ ነው ያለው በርህ ያለው ፊት ላይ ነው برشالو فيتيش لاينو ازي يا اقول سيريس متونو سوتش بقى اقول منفس اقول ما تشورد متونو سوتش اقول نورو تنور اللهجو اقول نورو نو متنورت اغزابير يامطالاچو ادل تتقمو اندا تامارو يزمراچو شاين يارغاچ بريز جاد تقرات تلبسو ጸጉራችሁ ፍሪዝ አርጉ ሄር ጎ ባክ በሉ ወደፊት ሲመጣ ወደ ኋላ አርጉት አሚን በይ አሜን ሬዝ ዩር ሃሌሉያ በቃ እግዚአብሔር ይመጣል ይገርምሻል እግዚአብሔር ይመጣል አሜን እግዚአብሔር ወደ ሆነ ነገር ሊያሻግራችሁ ሲፈልግ ክርስቶስ ያላችሁ ሰዎች ክርስቶስ ስለሆናችሁ መጣችሁ ዝም ብላችሁ እግዚአብሔር ላትጩ አታይም ማማጫ ተወጣ አንተ ራስህ ሰው አታይም ይያልከ መጥቶ ሰው አንተ ራስ ሰው መጭታ ያለ ስንት ጊዜ ሊረዳ የመጣ ሰው ገፍታል አለፍከ ታክሲ ውስጥ እኮ የተቀመጠ ሰው እኮ እድል ነው ማምን ታቃለ ባስ ውስጥ የሆነ ሰው እድል ነው አታቀም አንተ መንከለ ያለ ሰው እድል ነው አታቀም አባቴ ደግሞ ይገርማል ትልልቅ ሰዎች የቆለፉት በር ይከፈታል ትንንሽ ሰዎች የቆለፉት በር ማንንም አይከፍተውም ይገርማል በክፉ ሁኔታ ነው የሚቆለፉት ከውስጥም ከውስጥም አርገው በመቀርቀረ እንደዚህ በእንጂ አርገው ነው የሚቆለፉት እድልን ተጠቀም ዘርጉጆቻችሁ እንደዚህ ቃየል በገደለብኝ ባቤል ፋንታ እግዚአብሔር ዘር ተክቶልኛል ስትል ስሙን ሴት አለችው ተብሎ እንደተጻፈ እግዚአብሔር ሌላ ያለው አምላክ ስለሆነ በተበላሸባችሁ ፋንታ በኢየሱስም አዲስ ነገር እጃችሁ ይገባ ወይኔ ወይኔ እስቲ በደም ባርኩና አሜን ባሉ በኢየሱስም እጃችሁ ይገባ አዲስ ምዕራፍ ይከፈትላችኋል የድል ምዕራፍ ይከፈትላችኋል የበረከት ምዕራፍ ይከፈትላችኋል ቆይ እንደ ተቀመጣችሁ ከብ ክዘርኩ እንደ ጅጃ እንደ ተቀመጣችሁ እዩኝ እኔ እንደ ተቀመጣችሁ in the mighty name of Jesus ከእጃችሁ ላይ ማጣት ለዘላለም የተነሳ ይሁን ማታካቻታ ልባርካችሁ ዛሬ ዛሬ ልጸልይላችሁ ከእጃችሁ ላይ እጥረት ለዘላለም የተጠረገ ይሁን በኢየሱስ ስም የተጠረገ ይሁን ብረት በማግኔት እንደሚሳብ እንደዛ ዛሬ ማለዳ በኢየሱስ ስም በረከትና ስኬት ወደ እናንተ ተሳበ ይሁንላችሁ ይሁዳ ለኢየሱስ ስም ዛርጉ ዛርጉ እንደዚህ በሉ እንደዚህ በሉ እጃችሁ ዛሬ ለሰክሰስ ነው መጸልይላችሁ ለሰክሰስ ለሰክሰስ በጌታ በኢየሱስ ክርስቶስ ለሰክሰስ ነው መጸልይላችሁ ዛሬ ለሰክሰስ ነው መጸልይላችሁ እኔ እፈልጋለሁ ይገባኛል የሚል ሰው ብቻ አሜን ይያለ እንዲጸልይ ይፈልጋ ይገባኛል የሚል ሰው ብቻ ከኔ ጋር ይጸልይ በድካማችሁ ፋንታ በለቅሷችሁ ፋንታ በውድቀታችሁ ፋንታ የበዛ የእግዚአብሔር በረከት ወደ ቤታችሁ ይገባ ይሆን ሻውት ኢየሱስ ነው